زاريم تاريخ لي دقمنو زاريم يزمنو غلياتوشنا فلسطيموش توادوت ألاتوش زرينيوش ياغرت ألوش ريساتشو لا أدبابا يولال داوي تلاتون يكزيابير نمت ألات سيغتم من المسفري بالتتكنا بالغاشا بالت رور بيونم بلول سنغت أمونجي ألا من التام زاريم من يالو الباروش بفتاتشو إججيان نسن بنونم لك داوي تندار الرقو بيكزيابير سمت أنباتشو لأندينا لما أدق مور مجا بزمنا چنگولي عروش لاي بها يالو كزيابير سم تكسط نباتشو مني بجاتشو وديت السملت عال جيد تعفن تاتشون مكاولنو عينة غامس الوات بقواتو تسعداد داتشن لتبالو انانتم عيمش عينة غامس الواتشو بتبيت بدفرت تمول تاتشو بكزيابير زب باقراتشنم بباندي روام باندي تواتو هادو بيت امنا تاتشن لاي يتدراجي تحسبو بوت بوج يريافيلوس حيلات هلن تناوي دقاف تامناتشو እንደ ጎልያድ እንደ ሄሮድስ በጭካኔ ዘመታቸው እስካሁንም ዘዴ ብላት ባላችሁት መንገድ ሁሉ የሄዳችሁበት አንዴ ተደመረን አንዴ ለብልጽግና ተሻገረን አገር በአዲስ መላ ልዩ በሆነ ዲሞክራሲያዊ ልናሰነጭፋት ነው ምን ውቁጡ ምላስ አንደበት ውሸት እንደ ልብስ አጥልቃችሁታል ትንሽም እንኳን ማፈር ለማንገደደ ምን አለ ادمي انكوان بي مكراتشو منم انكوان هود غنزف سلطان كبر وداسي بياسكراتشو اسكزي درس بچكاني فسوم كمنجد بوطا عرمان ينت بزي هو غني لاي مزمتاتشو يمياس دممنو يهولوم درگيت مابكيا يالو لسمايوم لمروم اونتن يادان يالو نا اهون بكا بكا يدابي لوست آتنا دراسي هونون ماكيا بيلاوي درست بتكبار يمتن مروبت የመጻፈስ ዕልመት ሁሉዶች ከነህልማችሁ ከነቀዳችሁ ከነጌቶቻችሁ እነሱም ከሚያልሙትና ከሚያቀዱት ጋር ፍጹም በፍጹም ሰቆቃ እጅግ በከበደ ስቃይና ጣር ትወገዳላችሁ ትደመደማላችሁ ይህ እድሜያችሁን ሁሉ ሁለመናችሁን ያሳረፋችሁበት ስልጣንና ክብር እንኳን በኢትዮጵያ ያለው የዓለሙ ሁሉ ስልጣን ክብርና ሀብት በሙሉ ለታመኑት የሉል ባሮች ተሰጥቷል ለምናችሁ ደማምብታችሁ በብዙ ጥረት ደክማችሁ ታስረክባላችሁ ይህ እንዴት ይሆናል እኛም እናንተም የምናየው ይሆናል ድርሰትና ቲያትራችሁ መልከ ብዙ ነው የዓለም ሁሉ መንግስት ገዣችሁ ዲያብሎስ ከዘመናት በፊት ብዙ ሺህ ዘመናትን ሲደክምበት የኖረው ድርሰቱ መጻፈ ጽልመት እንደዚህ ዘመን ተሳክቶለት በተግባር ያዋለበት ዘመን ከዚህ ቀደም አልታየም ሁሉ የዓለም መንግስታት ባሁን ወቅት ለማናቸው የመሪነት ስራቸው መመሪያም ትዛዙም አካሄዱም ሁሉ የሚፈሰላቸው ከለለ ሃያላን ሀገራት ነው የኛው ሀገር መሪ ወይን ጠቅላይ ሚኒስትር አብይ አህመድ የማንን ትዛዝ ያስፈጽማል በስሩ የተዋቀሩ ካቢኔዎች የፌደራል ባለስልጣኖች የክልል መዋቅሮች መከላከያ ፌደራል ፖሊስ መደበኛ ፖሊስ ደህንነት ለልዩ ልዩ የክልል ጦሮች የዘር ቡድኖች ደንብ አስከባሪዎች ተቋማዊ ተብዮች የማንን ፈቃድ ለመፈጸም የተኮለኮሉ ናቸው ሲናገሩ ቅዱስ የሚመስሉ በደራሲው የዲያብሎስ ዓለም አቀፍ ጉዳይ ፈጻሚ በነ አሜሪካ በነ እንግሊዝ በነ ጀርመን በነ ፈረንሳይ በነ ካናዳ በነ ሳውዲ አረቢያ በነ ቻይናና በሌሎች የተቀናበረ ትዛዝ ምክር የገንዘብ ድጋፍ የሚደረግላቸው የማንን ፈቃድ እንዲያስፈጽሙ ነው በእኛ አበሉል ባሮችና በእናንተ የዲያብሎስ ባሮች መሃል ውጊያው ከተጀመረ 15ኛ አመቱን ይዟል ለሰባት ጊዜ መልእክቶች ፈሰዋል ተነግረዋል ፍርዳችሁ ሲከተላችሁ ኖሯል ልዑል እንድትመለሱ በእናንተ ምክንያት የጠፋው እንድትጸጸትና እንዲመለስ ታመኑ ልጆቹ እየተጎዱ የዲያብሎስ መጫዎች አስከሚሆኑ ድረስ ታገሳችሁ አንድ አመት የሸፈነው መልእክት ስምንት ምን ያህል ከባድ ውሳኔ እንዳዘለና እንደሚፈጫችሁ የሰማና ያየ የሚመሰክረው ነው የጥፋታችሁ መልእክቶች ቢታዩም ማንንም አልደነገጠም እንዲያውም ከበፊቱ የሚበልጥ የጥፋት ሥራችሁን አራቃችሁ ገፋችሁበት የሚመራችሁ የሚገፋችሁ በትዕቢት የሚሞላችሁ ያው አባታችሁ ዲያብሎስ ነውና
አይዟችሁ ምንም የሚሆን ነገር የለም እንቆጣጣራዋለን በሳይንሳዊ ዘዴ በረቀቀ ፖለቲካ የውሸት ስልታችን አካሄዳችን በገነባነው ኃይላችን በሀብታችን በደረስንበት የቴክኖሎጂ ምጥቀታችን ሁሉንም እንቆጣጣራለን አትጨነቁ የሚሏችሁ እና አሜሪካ እና እንግሊዝ እና ቻይና እና ሳውዲ አረቢያ ሌሎችም አገሮች በርግጥም ስለምትታመኑባቸው ለጊዜው ይረዷችኋል ነገር ግን ይህቺ የሞት መርዷችሁን ያዘችው ደብዳቤ ታሪክን ልታሳያችሁ እነሆ መጣችባችሁ አንድ ጊዜ ለከፋ ጥፋት ተጸፋችኋልና እንኳን በደብዳቤ ከደጃችሁ ነጋሪት ቢጎሰም እንቢልታ ቢነፋ አትሰሙም ዛሬ የማይሆን መስሏችሁ በትቢታችሁ እንደምትዘልቁ ምንም አያጠራጥርም ተረት ነው እንደምትሉም ሁሌም ይህንኑ ቃል እንደምትናገሩ የተረጋገጠ ነው ግን ልታውቁት ይገባል የእግዚአብሔርንም የሕዝቡም የእውነትም ጠላቶች ናችሁና ተረት የምትሆኑት እናንተ ናችሁ እንዲያው ከቀደመው ታሪክ ላስታውሳችሁና የእስራኤልን ሕዝብ ከባርነት ነፃ ከመውጣት ወደ ተገባላቸው የቃል ኪዳን ምድር ወደ ከነአን ከመድረስ ያገዳቸው ነበር በየመንገዳቸው እያደፈጠ የተዋጋቸው ያ ሁሉ የዲያብሎስ መንጋ በዘመኑ ዲያብሎስ ይተማመንባቸው የነበሩ መንግሥታትና መሪዎች ተዋጊዎች ሕዝቦች አልተደመሰሱም ዛሬም ዲያብሎስ ያሰለፋችሁ የአገራችን ጨካኝ ተኩላ መንግሥቶች የውጭ መንግሥቶች ዓለም አቀፍና አገር አቀፍ ባለሀብት ተብዬዎች ምሁራን ባዮች ጋዜጠኛና አርቲስቶች ዘረኛ ነጋዴዎች የተለያየ የእምነት ካባ ያጠለቃችሁ የዲያብሎስ ቀጥተኛ ጉዳይ ፈጻሚዎች በሙሉ ትደመሰሳላችሁ እንጂ በፍጹም አታመልጡም ይህን እውነት ደግሞ እኛም የሉልባሮች መሆናችንን በሚገባ ታውቁና ትረዱ ዘንድ ይህ ደብዳቤ እንደደረሳችሁና እንደሚገለጸው ጊዜ ታዩታላችሁ በእርግጥም ትፈጸማላችሁ ዛሬ ዘመኑ እጅግ በረቀቀ የቄስ እርገት እበብ ጉልበትና አቅም የደረጃና ታይቶም ተሰምቶም በማይታወቅ ትቢትና ክህደት አመጻና ንቀት ምንዝርናና ቅጥፈት ደም አፍሳሽነት ሶዶምነት ፍጹም የዲያብሎስ አሽከርነት የጠለመ ቢሆንም እርኩሰታችሁ ሰማይንም ምድርንም ቢሸፍንም ከልዑል ፍርድና ቅጣት የሚያመልጥ አንዳች ነገር የለም በትንቢተ ዳንኤል በሉላይል ቃል እንዲህ ይላል ማኔ ቴቄል ፋሬስ ይህም ማለት ምን ማለት ነው ይህንን ቃል የጻፈችው የልዑል ጣት ናት ትርጉሙም ማኔ ማለት እግዚአብሔር መንግሥትህን ቆጠረው ፈጸመውም ማለት ሲሆን ቴቄል ማለት ደግሞ በሚዛን ተመዝነህ ቀለህም ተገኘ ማለት ነው ፋሬስ ማለት ደግሞ መንግሥት ተከፈለ ለሜዶንና ለፋርስ ሰዎች ተሰጠ ማለት ነው እንግዲህ ሁላችሁም እንደምታውቁት የሉል ኃይል ቃል ዘመኑን ሁሉ ይዳኛልና በዘመኑ ቃሉ በሚመጥነው መልኩ እየተተረጎመ በተግባር የሉልን ፈቃድና ቃል ይፈጽማል የዛሬዎቹ ታይቶም ተሰምቶም የማይታወቁ አመፀኛ ከሃዲ ደማፍሳሽ መንግስታት እነሱንም ያነገሰው አመፀኛ ትውልድ ምድሪቱን ሁሉ አንዲትም ስፍራ ሳይተው ከድነዋል ሉልንም ፍጹም ክደዋል በመትኩም ዲያብሎስን አንግሰዋል በመሆኑም ይህችው ታሪካዊ ጣት የልዑል ጣት በአሁን ሰዓት በኢትዮጵያና በአካባቢው ሀገሮች ላይ በቀጣይም በመላው ዓለም መንግስታት ላይ ወጣለች በቃሉ መሰረት የኢትዮጵያ መንግስት ከነ አለቃና ምንዝሩ ጋር ይወገዳል ከስምንት ዓመት በፊት ይወገድ ዘንድ ተወስኖበት በወቅቱ የነበረውን መሪውንና የኢትዮጵያ ኦርቶዶክስ ተዋህዶ የጉልበት ፓትርያርክ ቢሰናበቱም ኢህአዴግ አንድ ተለውጦ ኢህአዴግ ሁለትን ብናይም ያም ሲንገታገት ቆይቶ አሁንም ኢህአዴግ 3ን እያየን ነው ይሁንና የፈርዖን መንግስት ከውርደት ሰራዊቱም ከመደምሰስ ህዝቡም ከታላቅ ጥፋት አላመለጠም ፈርዖንም ልኩን አውቆ ለእግዚአብሔር እጁን ሰጠ የተረፈውንም ይዞ ቆየ ከዚህ በኋላ የገጠመውን እጣ